ሰላም እንዴት ናችሁ የቻናሌ ውድ ቤተሰቦች። ባለፈው ሳምንት ከባንክ የባንክ ስቴትመንት ሲላክልን የባንክ ስቴትመንቱን ተጠቅመን ባንክ እንዴት እናስታርቃለን ወይም የአካውንቲንግ ሶፍትዌሩን ፒችትሪን ተጠቅመን አካውንት ሪኮንሲሌሽን እንዴት እንሰራለን ሚሊዮን ነበር አይተን የነበረው። ዛሬ ደግሞ የምናየው ኢንቨንተሪ አጀስትመንት ነው። ለቻናሉ አዲስ ሆናችሁ ካላችሁ ሰብስክራይብ አድርጉ፣ እንዲሁም የደወል ምልክቷን በመጫን ቻናሉ ላይ የሚለቀቁ ቪዲዮዎች እንዲደርሷችሁ ማድረግ ትችላላችሁ። አሁን ቀጥታ የሚሄደው ወደ ዛሬው ቱቶሪያል ነው። የዛሬውን ቱቶሪያል ለመስራት ሁለት ትራንዛክሽኖችን እናሳልፋለን። ከዛ በፊት ግን ኢንቨንተሪ አጀስትመንት መቼ ነው የምናካሄደው የሚለውን እናያለን። ኢንቨንተሪ አጀስትመንት የምናካሄደው አት ዘ ኤንድ ኦፍ ዘ ይር ነው። በተለይ ፒችትሪ አካውንቲንግ የምንጠቀም ከሆነ ፐርፔቹዋል ኢንቨንተሪ ሲስተም ነው የምንጠቀመው፣ መጠቀም ይጠበቅብናል። አንዳንዴ የፒችትሪ አካውንቲንግ ሶፍትዌርን እየተጠቀሙ ኢንቨንተሪን የማይሰሩ ካምፓኒዎች ካሉ ያው ፔሪዮዲክ ኢንቨንተሪ ይጠቀማሉ ማለት ነው። ግን እናንተ መጠቀም ያለባችሁ ይህን ሲስተም የምትጠቀሙ ከሆነ ፐርፔቹዋል ኢንቨንተሪ ሲስተም ነው መጠቀም ያለባችሁ። ያላችሁን ኢንቨንተሪ ማስገባት አለባችሁ አት ዘ ቢጊኒንግ ኦፍ ዘ ይር። ዴን ሲስተሙ እያቀናነሰ አት ዘ ኤንድ ኦፍ ዘ ይር ብቻ አይደለም አት ዘ ኤንድ ኦፍ ኤቭሪ መንዝ የኢንቨንተሪ ስታተሳችሁን ማየት ትችላላችሁ፣ ወይም ኢንቨንተሪ ኢንዲንግ ኢንቨንተሪያችሁን ማወቅ ትችላላችሁ ማለት ነው። ግን ፐርፔቹዋል ኢንቨንተሪ ሲስተም ብንጠቀም አት ዘ ኤንድ ኦፍ ዘ ይር ፊዚካል ካውንት ማካሄድ አለብን። ለምንድነው ፊዚካል ካውንት የምናካሄደው? ስቶር ላይ ያሉ ማቴሪያሎች ሊበላሹ ይችላሉ፣ ሊሰረቁ ይችላሉ። ሰምታይምስ የሪከርድ ስተት ኖሮ ስቶር ላይ ያለው አይተም እና እዚህ ምዝገባችን ላይ ያለው አይተም ሊለያይ ይችላል። ስለዚህ ይሄን ዲፈረንስ ማስተካከል አለብን ማለት ነው። ስለዚህ ይህን ዲፈረንስ በካውንት ስናደርግ አት ዘ ኤንድ ኦፍ ዘ ይር ካውንት ስናደርግ የምናገኘውን ዲፈረንስ የፒችትሪ አካውንቲንግ ሲስተም ላይ መጠን አጀስትመንት መስራት ይጠበቅብናል ማለት ነው። ስለዚህ ለዛ አጀስትመንት ይረዳን ዘንድ ሁለት ነገር እናያለን ማለት ነው። አንደኛ ማቴሪያሉ ሲበላሽ እንዴት እንመዘግባለን የሚለውን እናያለን። ሌላኛው ደግሞ አት ዘ ኤንድ ኦፍ ዘ ይር ካውንት ስናደርግ ስቶር ላይ ያለው አይተም ኦቨርስቴት ሲያደርግ እንዴት ሲስተሙ ላይ አጀስት ማድረግ እንችላለን የሚለውን ነው የምናየው። እዚህ ጋር ኢንቨንተሪ አጀስትመንቱን ለመመዝገብ ቀጥታ የምንሄደው ታስክ ላይ ይሆናል። ታስክ ላይ እንሄድና ኢንቨንተሪ አጀስትመንት የሚል ሜኑ እናገኛለን። እሱን እንመርጣለን። ከመረጥን በኋላ አጀስት የምናደርገው አይተም የትኛው አይተም ነው? ቅድም እንዳልኳችሁ ፐርፔቹዋል ኢንቨንተሪ ሲስተም የምንጠቀም ከሆነ ኢንቨንተሪ አይተሞቻችን በሙሉ ተመዝግበዋል ማለት ነው። ስለዚህ ከተመዘገበው ምንድነው አጀስትመንት የሚያስፈልገው አይተም የትኛው ነው? እሱን እንመርጣለን ማለት ነው። አሁን እዚህ ጋር ምንድነው የሚለን ጁላይ 32 2 ካርቶንስ ኦፍ ብስኩት ኢዝ ስፖይልድ ይላል። 2 ካርቶን ኦፍ ብስኩት ተበላሽቷል። ስለዚህ ከተበላሸ ምን መደረግ አለበት? ይሄ ነገር ምን መደረግ አለበት? መቀነስ አለበት። ስለዚህ ይሄን ትራንዛክሽን እንዴት እንመዘግባለን? ስፖይል ያደረገው ምንድነው? ብስኩት ነው ማለት ነው። እዚህ ጋር ብስኩት የሚለውን እንመርጣለን ማለት ነው። እዚህ ጋር ሪፈረንስ ተሰጥቶናል። ሪፈረንሳችን አይቪ 001 ነው። እዚህ ጋር እንጽፋለን። ዴቱ እዚህ ጋር ተነግሮናል። ጁላይ 31 ነው። ከዛ ምንድነው የምናደርገው? እዚህ ጋር ኳንቲቲ ኦን ሃንዱን ያሳየናል። አሁን ከረንትሊ ብስኩታችን ያለው ስቶክ ላይ ያለውን ኳንቲቲ ያሳየናል። 113 ካርቶን አለ። ከዚህ ውስጥ 2 ካርቶኑ ተበላሽቷል። ስለዚህ ከተበላሸ ምንድነው የምታደርጉት? እዚህ ጋር ማይነስ ታደርጉና ካርቶኑ ስንት ነው? 2። እዚህ ጋር 2 ታስቀምጣላችሁ። እዛ እዚህ ጋር ምን እናደርጋለን ማለት ነው? ሪዝኑን እናስቀምጣለን ማለት ነው። ሪዝን ቱ አጀስት። ይሄ ምንድነው? አይተሙ ስፖይል ሆኗል ማለት ነው። is spoiled
እዚህ ጋር ሪዝኑን ማስቀመጥ አለብን። እዚህ ጋር እንደምታዩት ኳንቲቲ ኦን ሃንዱ ስንት ነው ነበር? 113 ነበር። 2 ሲቀነስለት 111 ይሆናል ማለት ነው። እዛ ምን እናደርጋለን? ሴቭ እናደርገዋለን ማለት ነው። ሴቭ ስናደርግ አውቶማቲካሊ እንትናችን ላይ ሲስተሙ ላይ 2 ካርቶን ኦፍ ብስኩት ይቀንሳል። ስለዚህ ኢንዲንግ ኢንቨንተሪያችን የሚሆነው በ2 ካርቶን ቀንሶ ነው ማለት ነው። ኦኬ ወደ ሁለተኛው ኤክሰርሳይዝ ስንሄድ ምንድነው የሚለው? ጁላይ 31 during physical count 4 cartons of soap were found in excess of what was recorded ነው የሚለው። የዚህ ጥያቄ ጽንሰ ሀሳብ ምንድነው? at the end of the July 31 ስቶር ላይ ያሉ ማቴሪያሎችን ካውንት ስናደርግ ከዚህ ውስጥ ሶፓችን በ4 ካርቶን ሶፍ ብስኩት በልጦ ተገኝቷል ማለት ነው። ከተመዘገበው በልጦ ተገኝቷል ማለት ነው። ስለዚህ ትርፍ አለ ማለት ነው። ይሄን ለመመዝገብ ምንድነው የምናደርገው? እዚህ ጋር እንሄድና አይተማችን ሶፕ ነው። ቀኑን እዚህ ጋር አድጀስት እናድርግ 31 ሪፈረንስ አይቪ 002 እዚህ ጋር ኳንቲቲ ኦን ሃንዱ ስንት ነው? 88 ነው። እዚህ ጋር 4 እንጨምርበታለን። 4 ስንጨምርበት ስንት ነው የሚያደርገው? 92። ስለዚህ በፊዚካል ካውንት ስናካሄድ 92 ነው ያገኘነው ማለት ነው። 92 ነው ያገኘነው። እንትናችን ላይ ያለው ግን ሲስተማችን ላይ 88 ነው። የ4 ዲፈረንስ አለው ማለት ነው። ስለዚህ ይሄን ዲፈረንስ ለማስተካከል የምናስቀምጠው እዚህ ጋር ፕላስ ነው ማለት ነው። ፕላስ ይሆናል ማለት 4 ይጨምራል። 4 እናስቀምጣለን። ስለዚህ 4 ይጨምርበታል። ሪዝኑን እዚህ ጋር እናስቀምጣለን። ኤክሰስ ዲቱ or for እዚህ ጋር መጻፍ ይችላል። 4 cartons of soap were found ይሄ ሁሉ ስለማይጽፍልኝ were found ብቻ እንለዋለን ማለት ነው። ከዛ ሴቭ እናደርገዋለን። ሴቭ አደረግነው። እዚህ ጋር ሊስት ውስጥ ገብተን ማግኘት እንችላለን። ባይዘው ሊስት ውስጥ ገብተን 2 ትራንዛክሽኖች መዝግበናል። አንደኛው በመጨመር ሌላኛው ደግሞ በመቀነስ ብስኩት በመቀነስ ብስኩትን ቀነስ ሶፕን ጨመርን ማለት ነው። ወይም እዚህ ጋር ይሄን ዘግተን እዚህ ጋር ሪፖርት ላይ መሄድ እንችላለን። ሪፖርት ላይ እዚህ ጋር እንምረጥና ኢንቨንተሪ አለ። ኢንቨንተሪ ላይ ኢንቨንተሪ አድጀስትመንት ጆርናል ላይ ደብል ክሊክ ብናደርግ አድጀስት ያደረግነውን እንትን ያሳየናል ማለት ነው። እዚህ ጋር ይታያችኋል። እዚህ ጋር ብስኩት በ2 ኳንቲቲ ቀንሶ እዚህ ጋር አማውንቱን ያሳየናል። ሶፕ ደግሞ በ4 ካርቶን ጨምሮ ኢንቨንተሪ አድጀስትመንታችን ላይ ያሳየናል ማለት ነው። ኢንቨንተሪ አድጀስትመንታችን ስናይ የምናገኘው ይሄ ይሆናል ማለት ነው። ኦኬ የዛሬው ቱቶሪያል ይሄን ይመስላል። ቱቶሪያሉን ከወደዳችሁት ላይክ አድርጉ። እንዲሁም ሌሎች ቢያዩት ይጠቀሙበታል ብላችሁ የምታስቡ ከሆነ ሼር አድርጓቸው። ጊዜያችሁን ሰጣችሁ ስትከታተሉ ስለነበር በጣም አመሰግናለሁ። በሌላ ቪዲዮ እስክንገናኝ ድረስ መልካም ጊዜ ይሁንላችሁ።